ሰላም ጤና ይስጥልን የኢትዮኢንፎ ሚዲያ ተከታታዮች እንዴት አላችሁ? ከሰሞኑ እንግዲህ የሙስሊሙ ማህበረሰብ ኢንጂነር ታከለው ማስተዳደር የመስጂድ ማፍረሱ ቀጥሏል በሚል ያሰሙ የነበረው ድምጽ ይታወቃል። በዚሁም መሰረት አራት መስጊዶችን ተክሰው በአሁኑ ሰዓት እየፈረሱ ያሉ ትላንትናም ስለፈረሱ መስጊዶች ብዙ እየተባሉ ነበር። ይህም ነገር በታሰበው ፍጥነት ምላሽ ያገኘም ይመስላል። ለዚህም ሲባል ኢንጂነር ታከለውማ በቀጥታ ይቅርታ ጠይቀው ይህንን ጉዳይ ወደ ሌላ በሌላ ወገን ላይ አላከዋል የተሰራውን ጥፋት ነው ብለው ተናግሯል። ትላንትና እንግዲህ ኡስታዛ አህመዲን ጀበል በተነበረ በደንብ እንግዲህ ኡስታዛ አህመዲን ጀበልን የማታውቁት የላችሁም በፊትም ታስሮ እንደነበረ በዚህ ጉዳይ ለሙስሊሞች መብት ሲታገል የነበረ እና ብዙ ስራዎችን ሲሰራ የነበረ ሰው ነው። እሱም እንግዲህ የታከለው ማስተዳደር መስጂድ ማፍረሱን ቀጥሏል ብሎ ታከለው ኡማ ወደ ስልጣን ከመጣ ወዲህ ቢያንስ የምናውቃቸው አራት መስጊዶች የማፍረስ ሂደት በአስተዳደሩ አማካኝነት ተፈጽሟል ብሏል። በወረዳም ይሁን በክፍለ ከተማ የተቀመጡ አመራሮች በራሳቸው እንዲህ ያደረጉ ብሎ ማሰብ አይቻልም። የአዲስ አበባ አስተዳደር በዝምታ ሲታለፍ እኛንም ሊያለማምደን ያሰበ ይመስላል ይላል። እውነቱን ነው። ማንኛውም ነገር ከስር የሚሰራ ነገር ሁሉ ጊዜ ከላይ ቁንጮ ላይ ያለውን ሰው ነው ተጠያቂ የሚያደርገው። ስለዚህ ከስር የሚፈርሱ ነገሮች እንዳሉ እንዲፈርሱ ተዛዝም ሁሉም ነገር ሊወጣም ይችላል ከላይ ነው በራሳቸው ተነሳስተው አንድ ትንሽዬ ባለ ስልጣን ከስር ያለ መመሪያም ይቀበል አንድ ሰራተኛ እንደዚህ አይነት ነገር ሊሰራ አይችልም። እና ታከለው ማም ሆነ ከርሱ ጋር ያሉ የከተማው አስተዳደር አመራሮችን ከዚህ በላይ በዝምታ ማለፍ አይቻልም። እና እዚህ ጋር እንግዲህ አህመዲን ጀበል እንደማስጠንቀቂያም እንደማስፈራሪያም የሚመስል ነገር ነው ከዚህ በኋላ የሚናገረው። እና ምን ይላል? ጊዜ እየጠበቁ መስጊድ ያፈረሱ ሙስሊሙን የሚዳፈሩና የሚያስቆጡት ላይ ታከለውማ በይፋ እርምጃ ካልወሰደና ራሱ ታከለውማ ቆሞ የፈረሱትን ቢያንስ አራት መስጊዶችን ካላሰራ እንዲሁም ይህን መሰል መስጊድ የማፍረስ ሂደትን በማያዳግም ሁኔታ ካልገታ ታከለ ራሱ ከህዝብ ሙስሊሙ ጋር ለመጣላት መርጧል ከማለት ውጪ ሌላ የምለው የለኝም ይላል። እና ይሄ ድምጾች በርግጥ ከሌሎች ነበር መጀመሪያ ሳምንት ላይ ሲወጡ የነበሩትና እንግዲህ በህዝብ ሙስሊሙ ዘንድ የሚታወቁት አክቲቪስቶች ጋር ደርሶ በዚህ ደረጃ በደንብ ከሚታወቁት ውስጥ አህመዲን ጀበል የጻፈው ትላንትና ነው። ከሱ በፊት ግን ብዙ በተደማጭነት ማለት በፕሮሚነንስ የሌላቸው በብዛት ከህዝብ ሙስሊሙ የሚያቃቸው መላው የኢትዮጵያ ህዝብ ግን ወይ ደግሞ ፌስቡክ ላይ በደንብ የማይታወቁ ሰዎች ስለዚህ ጉዳይ አቤት ሲሉ ቆይተዋል። እና ምን ያህል እንደዚህ የሚታወቅ አንድ ድምጽ ሲወጣ ያለውን ተጽዕኖ ነው መታዩት። እንግዲህ ይሄ ጽሁፍ ከወጣ በኋላ ነው ታከለውማም በፍጥነት ለጉዳዩ እልባት የሰጠው። እና አህመዲን ጀበል በመቀጠልም በአዲስ አበባ አስተዳደር አማካኝነት በዚህ አንድ አመት ውስጥ ከፈረሱት መስጊዶችና ህዝብ ሙስሊሙን ካስቆጡት መካከል እነኚህን እናስተውሳለን ይልና አንደኛው ሂጅራ መስጂድ የሚባል ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 01 ላይ የነበረ መስጂድ መፍረሱን ይገልጻል። ሁለተኛው ደግሞ አሊፍ መስጂድ ነው ንፋስ ስልክ ላፍቶ ነው የሚያለው ከተማ ወረዳ 01 አካባቢ የሚገኝ ነው ይላል። ሶስተኛው ዑመር መስጂድ ቦሌ አራብሳ ወረዳ 15 የአብዱል ቃድር መስጂድ ማስፋፊያም በአቃቂ ቃሊቲ ክፍለ ከተማ የሚገኝ እንዲሁ የመፍረስ አደጋ ደርሶበታል ታከለ ይላል። እንግዲህ ኢንጂነር ታከለም አይልም ከንቲባ ታከለም አይልም የንዴቱን የሚያሳይ ነገር ነው እንግዲህ ጽሁፉ ላይ አህመዲን ጀበል ላይ የሚስተዋለው። ቀጥታ አቶም ታከለም አይልም ቀጥታ ታከለ ያለ ነው አድሬስ የሚያደርገው የአዲስ አበባ ከተማ ምክትል ከንቲባውን። ታከለ ህዝብ ከጠቅላይ ሚኒስትሩ ቃል የተገባውን የአመታት ጥያቄ የሆነውን የኢድ መስገጃና የታላቅ መስጂድ መስሪያ ቦታ ተሰጥቶት ግንባታ ከዛሬ ነገ ይጀመራል ብሎ በጉጉት እየጠበቀ ባለበት ወቅት በአንተ ተሹሞ የተቀመጡ ሰዎች በተደጋጋሚ መስጊድ እያፈረሱ የእምነት ተቋማትን እየተዳፈሩ ህዝቡን ሲያስቆጡ የነሱ አለቃ የሆንከውን ያንተን ምላሽ ህዝብ ሙስሊሙ የሚጠብቅበት ጊዜ ላይ ነው። ታከለውማ ከህዝብ ሙስሊሙ ጋር መጣላት ካልፈለክ በስተቀር እንደ ተለመደው አዝናለው እናጣራለን ብለ ለማለፍ አትሞክር ይቅርታ ጠይቅ
እርምጃ ውሰድ ራስህ ቆመህ አሰራ ይሄው ነው ብሎ በጣም ያው እንዳልናችሁ የማስፈራሪያም የማስጠንቀቂያም የሚመስል መልእክት ነበር ያቀረበው አህመዲን ጀበል። በነገራችን ላይ ይሄ ነገር በሁሉም ቦታን በሁሉም በሚሰሩት ስህተት ላይ እንደዚህ አይነት ተጽዕኖ ያለው ሰው ነው ድምጹ የሚሰማ ሰው ቢኖር ጥሩ ነው። በርግጥ ስለማይሰማ ድምጻቸው ሳይሆን የሚፈልጉትን አጀንዳ ማስፈጸሚያ የማረጉ ነገርና መሆን አለ መሆን ጉዳይ ነው። ምክንያቱም እንግዲህ እስክንድርም የራሱ የሆነ ተሰሚነት ተወዳጅነት ተጽዕኖ ያለው ሰው ነው። እሱም ቢሆን በተደጋጋሚ የሚያስጠነቅቃቸው ነገሮች አሉ። ግን ያው እስክንድር ምንም አታመጣም የሚል አይነት አቀራረብ ነው በእነሱ ዘንድ የሚለው። ይሄ ግን ትልቅ ነገር የጋረጠ ስለሆነ በዛ ፍጥነት ነው በጣም የሚገርመው። ይህ ጽሁፍ እንግዲህ በወጣ በ ኦገስመንት በፈረንጆች ነበረ የወጣው እና እንግዲህ ኦልሞስት ከአንድ ቀን በኋላ በአንድ ቀን ውስጥ ለማለት በሚቻል ፍጥነት ነበረ ይሄን ነገር ምላሽ ያገኘው እና አህመዲን ጀበል ቀጥሎ ለዚህ ጉዳይ ታከለውማ መልስ በራሱ Facebook page እና በኦፊሻል በሆነው ታከለውማ እንዲህ ብሎ ይቅርታውን ጠይቋል። ጉዳዩን ግን ወደ ሌላ አካላት ነው ያላከከው እና ኢንጂነር ታከለ ባለው መሰረት የከተማውን አስተዳደር ከህዝብ ሙስሊሙ ጋር ለማጣላትና በጋራ ኮሚቴ የተሰራውን ስራ ለማጠልሸት የሚሞክሩ የተገኘውን አጋጣሚ ሁሉ በመጠቀም መልካም ስም ለማጉደፍ የሚቋትኑ እንዳሉ ልንገነዘብ ይገባል ይላል። እንግዲህ የመጀመሪያው ላይ ቀጥታ ሙሉ ብሌሙን ወደ ሌላ አካል ለማድረግ ይመስላል ከኔ እጅ አይደለም የከኔ ቁጥጥር ውጪ ነው የሚል አይነት እንድምታ አለው። እንግዲህ የእኩይ ተግባር ስራ አንዱ መስጂድ በማፍረስና የተጀመረው መግባባት ለመናድ መሞከር ቢሆንም ግን እንደማይቻል ሊታወቅ ይገባል። ነገ ጠዋት የመጀመሪያ ስራችን የተሻለ ቦታ በመስጠት ለሙስሊም ወንድሞቻችንና እህቶቻችን ያለንን የማይነቃነቅ ድጋፋችንን እናሳያለን ይላል። ለማንኛውም ለተፈጠረው ስህተትና እኩይ ድርጊት በራሴና በከተማችን አስተዳደር ስም ይቅርታ ጠይቃለሁ። በዚህ ተግባር ላይ የተሳተፉትና ድርጊቱን ያስፈጸሙት በህግ እንዲጠየቁና ተልእኳቸውን ለማጣራት ፖሊስ በቁጥጥር ስር አውሏል ብሎ ኢንጂነር ታከለ ኡማ ብሎ በራሱ ስም ይህን መልእክት ዘግቷል። እንግዲህ ከአህመዲን ጀበል ከጠየቀው ውስጥ ኦልሞስት ሁሉንም እዚህ ጋር ያሟላ ነገር የተፈጸመ ማለት እንዳሉ ይቅርታ ይጠይቁ ብሏል ይቅርታ ጠይቋል ይሄንን ነገር ያደርጉት ህግ ላይ ይቀርቡ ብሏል ህግ ላይ ቀርቧል እና በጣም በሚገርም ሁኔታ ነበር በዚህ ፍጥነት ይሄን ነገር የተመለሰው። አህመዲን ጀበልም ይሄን ጉዳይ እንግዲህ በደንብ አይ ቲንክ እሱም ስልክም ደርሶት ሊሆን ይችላል ቅርታው ማብራሪያ በዚህ መልክ አስቀምጦታል። በትላንትናው ዕለት የፈረሰውን የአሊፍ መስጂድን ምክትል ከንቲባው ታከለውማ ነገጠው አባካል በቦታው ተገኝተው በነበረበት ሁኔታ እንዲገነባ ያደርጋሉ። በከተማ አስተዳደሩ ያለ ከንቲባ ጽፈት ቤቱ ቀና መስጂዱ በመፍረሱና የመስጂዱ ችግሮችን አጥንቶ መፍትሄ እንዲያቀርብ የተቋቋመው ኮሚቴ ሳይያውቅ መስጂዶቹን አፍርሷል የተባሉና በትላንትና ሁለት መስጂዱን የማፍረሱን ሂደት የመሩት አቶ ጸጋዬ ደምሴ የወረዳው የደንብ ማስከበር ኃላፊና አማን ገብረ ሚካኤል የወረዳ ምክትል ዋና ስራ አስፈጻሚ ዛሬ በተደረገ ግምገማ ከስራ ተባረው በቁጥጥር ስር ውለዋል ይላል። ሁለት ሰዎች እንግዲህ በቁጥጥር ስር ውለዋል። በዚህ ሁኔታ ውስጥ አቶ ታከለውማም ነገ ጠዋት 3 ሰዓት ተኩል በስፍራው በመገኘት ህብረተሰቡን ይቅርታ በመጠየቅ የመስጊዱን በነበረበት መልኩ እንዲገነባ ያደርጋሉ ይላል። በአካባቢ ሙስሊሞች የአዲስ አበባ መስጂድ አመራር አባላትም በስፍራው እንዲገኙ ጥሪ ቀርቧል ይላል። ነገ የሚለው እንግዲህ ትላንት ስለተጻፈ በዛሬ ነው ተው ዛሬ እንግዲህ ጧት ላይ ይሄ ነገር ኦሬዲ ተከናውኖ ያልቀም ይችላል። በኋላ ላይ ዜናውን በደንብ መታዩት ይሆናል። በዚህ አጋጣሚ አቶ ታከለ ኡማ ጋር በመሆን በእስላማዊ አደብ በትብብርና በወንድማማችነት መንፈስ መስጊዱ እንዲገነባ እኔ አህመዲን ጀበል ጥሪ አደርጋለሁ ይላል። አቶ ታከለ ኡማ ጋር በስልክ ባደረግነው ንግግር እንደገለጹት በየቀኑ በአዲስ አበባ ከተማ 118 ወረዳዎች ውስጥ የሚደረገውን እያንዳንዱን ነገር በቀጥታ እንደማያዙና ከዚህ የተነሳ መስጂዱን እንደሚፈርስ ምንም መረጃ እንደሌላቸው እንዲሁም ህገወጥ ቢሆንም
እንኳን የከንቲባው ጽፈት ቤት ሳይያውቅ የተኛውንም የሃይማኖት ተቋም እንዳያፈርስ ከተሰጠው መግለጫ ውጪ በመንቀሳቀስ መስጂዱን ባፈረሱት አካላት ላይ እርምጃ መውሰዱን ከአሁን በኋላም ሆነ ብለው ህዝብና መንግስትን የሚያጋጩ ላይ የማያዳግም እርምጃ እንደሚወስዱ ነግረውኛል ይላል። እንዳልናችሁ ነው ተጽዕኖ መፍጠር መቻሉ ትልቅ ነገር ነው እና በዛ ምክንያት ትክክለኛው ፍትህ እንዲሆን ሆኗል። በዚህ አካሄድ እንግዲህ ሁሉም በአሁኑ ሰዓት ያለ ህግ ያለ ፍትህ የታሰሩ ሰዎች እንዳሉ በእንደዚህ አይነት ሂደት ይቅርታ የተጠየቀ እንዲፈቱ ነው የሚያስፈልገው። እንግዲህ ራሱ አህመድዲን ጀበልም ከዚህ በፊት በብዙ አጋጣሚዎች የተናገራቸው ንግግሮች አሉ እና እንግዲህ አህመድዲን ጀበል ከመታሰሩ በፊት ባለፈው ስርዓት በአንድ ንግግሩ ብዙ ጊዜ ይታወሳል እና ከነዛ ንግግሩ ውስጥ የሀገሪቱን አጠቃላይ የዴሞክራሲ ጥያቄ ካልተፈታ የህዝበ ሙስሊሙ ጥያቄ ብቻውን አይፈታም ብሎ ተናግሮ ነበር እና የህዝበ ሙስሊሙን ጥያቄ ማለት የሀገሪቱ የዴሞክራሲ ጥያቄ ነው። የሀገሪቱ የዴሞክራሲ ጥያቄ ደግሞ የሁሉም ህዝብ ጥያቄ ነው እና ዚጋ ያው ጋዜጠኛም ታስሮ የመስጊድም እየፈረሰ ቤተክርስቲያንም እየተቃጠለ ዝም የሚባልበት አካሄድ መሆን የለበትም። ይቅርታ መጠየቅ እና ለተሰራውም ነገር ኃላፊነትን መውሰድ እንግዲህ የተለያዩ ዓለማት ላይ ያሉ ትልልቅ ባለስልጣናት የሚያደርጉት ነገር ነው። ይሄ ነገሩን ስልጣንም ብቻ አይደለም መውሰድ ከስልጣን ጋር የሚመጣንም ኃላፊነትንም አንድ ላይ መሸከም የሁሉም ባለስልጣን ግዴታ ነው መሆን ያለበት እና እንደዚህ የሙስሊሙ ጥያቄ በአጭሩ ሊፈታ እንደቻለው ሁሉ በአሁኑ ሰዓት ታስረው ያሉ ያላግባብ እየተግላሉ ያሉ ሰዎች በሙሉ የነሱን ጥያቄ በአጭሩ ሊፈታና መንግስት የሰራውንም ስራ ያጠፋውንም ጥፋት ይቅርታ ጠይቆ እነዚህ ሰዎች ተገቢ በሆነ መልኩ እንዲያያቸው እንዲይዛቸው መደረግ ያለበት ይመስለናል። እንግዲህ እየሰማችሁ ነው ያው ይሄ የሙስሊሙ ጉዳይ ስለሆነ ዜናውን ላለማርዘም ነው ወደ ሌሎቹ በደንብ ጠልቄ ማልገባበት ግን የምታቁት ነገር ስለሆነ ነው። በአሁኑ ሰዓት እየተደረገ ያለው እስርና አላግባብ የሆኑ ማንገላታቶች በፊቱ ጋ ተመሳሳይ በሆነ ሁኔታ እየቀጠሉ ስለሆነ ስለነሱም እንግዲህ ያለውን ነገር ይዘን ቀርባለን። በተለይ የአሳምነው ጽጌ ባለቤት ማርገዟ ታውቋል በአሁኑ ሰዓት እና አርጉዞና አዛ ጨለማ ክፍል መታሰሯና የዋስ መብቷ ለመጠበቁን አንዳንድ መረጃው ደርሰውናል። እነሱም በኋላ ላይ እናቀርብላችኋለን። በተረፈ ስለምታደምጡ እናመሰግናለን። ለዚህም ነገሩ ለተሰራው እንኳን ደሳላችሁ ማለት እንፈልጋለን። ለመላው ሙስሊም እንኳንም አደረሳችሁ ማለት እንፈልጋለን። መልካም ቅዳሜ ሰላሙ። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወለናንተ ያደርሳል። Subscribe, comment, share በማድረግ ቤተሰብ ሁኑ። እናመሰግናለን።